አባቴ እንኳን እንደምንኖርበትን አቃለው ገባህ አይደለ እዚህ እዚህ ኮ ነው ተወልጨ እኮ ነው ማህር መንገር ነው ና ማህር መንገር ነው ያልኩት እንዴ ልጅ ቆረጠ ማለት አሁን ነው አብርሽ እንግዲህ ዛሬ ቆርጧል የምሩን ቆርጧል በቃ ዲያኒን ከቤቱ ጣና እንገናኝ ወንድ ወንድ ያደርገ ከምስቴ ጋር ሁሌ ከስርስሯ አትከተላትና ምስቴን ልቀቅልኝ ብሎ በንዴ ተነሳስቷል አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ እንደምን ቆያችሁ ከኔ ጋር ሁሌ ሰላም ነው እንግዲህ የምትመለከቷቸው ለድብድብ ወደ ውጪ እየወጡ ነው ቀጥታ ላይ በስርጭት ላይ አጋጣሚ አብርሽ ላይ በነበረበት ሰዓት ዳኒ እየጨፈረ ገባበት ምን ፈልገህ ነው የመጣኸው ብሎ በሚጠይቅበት ሰዓት እንግዲህ ያው ዝም ብሎት እየጨፈረ ነበር መጨረሻ ላይ ደግሞ የሩታ ፕሮፋይል ለምን አደረከ ብሎ ጭራሽ ጥያቄ ጠየቀው ማለት ነው መብቱ ነው የሩታን ፎቶ ፕሮፋይል ማድረግ ያብረሽ ምስቱ አይደለች እንዴ እንዴት ታደርጋለህና ብሎ ያው በሱ ጻፍ ተጀመረ በጣም አብርሽን ያንቋሸሸው የሰደበው ነበር ዳኒ ማለት ነው እንዴ ዳኒ ምን ሆኖ ነው ግን ምንድነው እንደዚህ ያሳበጠው ምንድነው ድንበር ያለፈ ነው እኮ ልጁ ላይ በቃ ምስኪን ነው ብሎ ተጫወተበት እኮ እና መጨረሻም ያው አብርሽ ደግሞ ንዴቱን መቆጣጠር አቀቶት ውጭ እንገናኝ ደሴት እንደዚህ በመላስ ከመታቀጥለኝ ለምን በቦክስን ያላቀጥለም ናና ወጣ ንደራደር ብለው እንግዲህ ወደ ውጪ እየወጡ ነው እዚህ ጋር የምትመለከቷቸው እስኪ ምንድነው የሚሉት ቪዲዮውን ሙሉ ላሰማችሁና መለሳለሁ ወደ ቪዲዮ አባቴ እንኳን እንደምንኖርበትን አቃለው ገባህ አይደለ እዚህ እዚህ ኮ ነው ተወልጨ እኮ ነው ማህር መንገር ነው ና ማህር መንገር ነው ያልኩት በሰፈሪ ማስቀየም ያለከም ና ቴክስት አድርግ አረ ለምን በሰፈር መጣሉ ቤት በር ላይ ተብቄ እየነገርኩ እኮ ነው ውጣ ሰው ያይናይም እንዴ እየወጡ አይታይም እኮ ቴክስት አድርግ ና እውነት እና እስኪ አንተ ወተ ይኸው እንደዚህ አብርሽ ልጅ በኩርኩም ብዬ እመልሳለሁ ወደ ቤት በእውነት አይጥ ለሞት የድመት አፍንጫ ካሸ ተረታቋል እየሰማኸኝ ነው አሁን እኮ ንግግር ንግግር ያስፈልግ እና እንደሰማችሁት ነው እንዳያችሁት ነው ሁለቱም ሊደባደቡ ናውጣ ናውጣ ቴክስት አድርግልኝ ስደርስ ምናምን እየተባባሉ ነው እና ለዚህ ሁሉ ያነሳሳው አብርሽን እስካሁን ድረስ ታግሶት ነበር ዳኒ ብዙ ነገር ድንበር ሲያልፍ ነበር ነገር ግን አብርሽ ታግሶ ነበር ዛሬ ግን በቃ አልቻለም ምክንያቱም በሞራኑ እጅግ በጣም ሲረማመድበት ነበርና ከዛ መካከል ቀንጨባሪክ የማሰማችሁ ከዚህ ቀደም አብራችሁ ነበራችሁ እና ምን አራራቃችሁ ብሎ ጥያቄ አቀረበ ለት ነበርና በዛ ጥያቄ ደግሞ ዳኒ የመለሰው ምላሽ እጅግ በጣም አብርሽን የሚያበሳጭና ሌላ ውስጥ የሚያስገባው ነገር ነበርና ከዛ ውስጥ ከመለሰለት ምን ብሎ እንደመለሰለት ቪዲዮ አዳምጣችሁ እንመለሳለን። ምን ነው ከዛ ውስጥ ተተዋወቃላችሁ ኢቭን ጓደኛ ነበርም ብለሃል ኖርማል መተናገር ችግር የለው ምን አራራቃችሁ እስኪ ንገረኝ። ነገርኩ እኮ በአጋጣሚ ሸ ተራራቅ ነው አልኩ። ምንም ክፉ ደግ አልተነጋገርም። ገባህ አይደለ? በሆነ አጋጣሚ ነው በቃ ተራራቅን። እሷ እኮ አይኑን ማየት አልፈልግም ነው የምትለው። ያለችበት ደግሞ ምክንያት ይኖራታል አይደል? እሱን ደግሞ ምክንያት አንተ ታውቀዋለህ። ምክንያቱም አንተና እንደ አንተ አጠገቧ ቆመህ እንኳን እሷ ማለት ነው። እኔ እኮ በጣም ደፋር ስለሆንኩ ነው እንጂ እኔ ራሴ ብቆም አንተ አጠገብ ሀሳቤ ልቀይር ፈርቼ። እኔና እሷ እኮ አንድ አመት ነው ገና ከተዋወቀ ማለት ነው። ኖርማል ግን አንተ ስማኝ አይደለም አንድ አመት ከአንተ ጋር ኖረች ማዳም። እስኪ መጀመሪያ እንትን በል ስማ፣ እኛ አንድ አመት ነው አይደል ከተዋወቀ። ግን ደግሞ ከዛ በፊት ብዙ ጋፕ ነበረ፣ ብቻዋን የነበረችበት ታይም ማለት ነው ከአንተ በኋላ አይደለ እኮ። ያኔ ለምን አልፈለግካትም እስኪ ንገረኝ። እኮ አሁን እኮ ከማይሆን ሰው ጋር ስትሆን እኮ ነው እንዴ? ለምንድን ነው ሩት ከኔ ጋር ብዙ ነገር ያሳለፈች ጥሩ ጓደኛዬ፣ ለምንድን ነው ከዚህ ልጅ ጋር የምትሆኑ ብዬ ስላሰብኩ ከአንተ ጋር መሆኗን እኮ ስላልደገፍኩት። ስለዚህ ከኔ ነጠለ ያንተ ለማድረግ ነበር ፕላን የነበረክ ማለት ነው። ፕላኔ ስማኝ፣ ምን አለ መሰለህ አንዳንድ ጊዜ እኔ
ነገሮች በደንብ በመጥፎ አልረዳቸው። አንተ ወደ ህይወቴ በተመጣ በመጀመሪያ በሰላማዊ መንገድ ነው አንተ ልረዳ የምችለው ማለት ነው። እኔ ባህሪ ነው ይሄ። ከዛ ግን ቀስ በቀስ በደንብ አድርጎ ይገባኛል። ግን አንተ አሁን አላማህም ሀሳብህም ምን እንደነበር ፍላጎትህንም ምን እንደነበር አሁን ላይ በደንብ እያሳየህኝም መጥታል። ተረዳኝ አይደለ? ያ ማለት ምን ማለት ነው? እኔ ከዚህ በኋላ አንተ ምንም ልብታወራ ለአምንህም ሆነ ልሰማ እንትን ልን አልችልም። ሲጀመር ፍቃደኛም አይደለሁኝም አንተ ለማመን ማለት ነው። ያኔም ያመንኩ ነገር ከሆነ የትኛውም ሰው ወደ እኔ ህይወት እንግዲህ ቤተሰብ እንደሰማችሁት ነው። የዳኒ ድፍረት አይጣል ነው ጭራሽ ብሎ ለራሱ አንተ ጋር ስትሆን ስለምታስፈራ ነው፣ ከአንተ ጋር እንድትሆን ስላልፈለግኩ ነው እንጂ እኔ ፈልጊያት አይደለም አለ። አያችሁ፣ ከዚህ ቀደም ከተለያያችሁ በኋላ ለምን አሁን ፈለግካት ብሎ በሚጠይቀው ሰዓት የመለሰውን ምላሽ ሰምታችኋል። ዳኒ ግን አደገኛ ሰው ነው። ግን በምን ልግለጸው? ምን ብዬ ላውራ? የእውነት በጣም ምሁራኑ ላይ ነው የተለማመደበት። እንዲህ አብርሽ ተበሳጭቶ ነው ለዛ ና እንውጣ ቦታ እንገናኝ ብሎ እንደዛ ሲያደርግ የነበረው። ያው መጨረሻቸው ደግሞ ያው መደባደብ ነው፣ ለመደባደብ ነው ቀጠሮ ይዞ የወጡት። ያው እስካሁን ተደባድቧል ብዬ ያስባለሁ። በሰላም አይመለሱም። አብርሽም ያው ከቡታጀራ ተነስቶ ነው አዲስ አበባ ለድብድብ የሚመጣው። ያው ታውቃላችሁ፣ አብርሽ ቡታጀራ ነው፣ ዳኒ ደግሞ አዲስ አበባ ነው። በዛ መካከል ነው እንግዲህ ለድብድብ በሁለቱ ዳኒ ወደ ዳኒ አብርሽ እየመጣ ያለው ማለት ነው። እና ያው የሚፈጠረውን ነገር ሁላችንም ግልጽ ነው። በምስትና በሀገር ቀልድ የለም። እና ያው በምስቱ የተነሳ ነው አብርሽ ላይ ዳኒ ይሄን ያህል የሞራኑ ላይ እየተረማመደበት ነው ያለው። በተለይ ደግሞ አንተ በጣም የምታሰራ ሰው ነው ሰው ነክ ከእሷ ጋር እንድትሆን አልፈልግም ብሎ አይነግረውም። ኧረ ኧረ ዳኒ ትንሽ እንኳን በሰው ሞራን ይሄን ያህል መረማመዱ አይደብርም? ተረማመድክበት እኮ ተጫወትክበት ልጁ ላይ። በጣም ትግስተኛ ነው አብርሽ በጣም እኔ እንኳን አሁን ቀርቶ ቅድም ብያቸዋለሁ ቤት የመጣ ቀን ራሱ ዋጋውን መስጠት ነበረበት፣ ዝም ማለት አልነበረበትም። የዛን ቀን ዝም ስላለው ነው አብርሽ የዛን ቀን ዝም ስላለው ይሄን ያህል ድንበር እያለፈ ያለው ዳኒ ማለት ነው። አረ ዳኒ ተው ግን ተው ግን ተው። እንኳን ቢያንስ ለአብርሽ ማታሰብ ከሆነ ለወዳጆቹ አስብ፣ እንዲሁም ደግሞ ለሩታ ደጋፊዎች አስብ፣ ለእኛ አስብ። እንዲህ የመዳም ቅመሞች ስራ መስራት አልቻሉም፣ እያዘኑ ነው፣ ሀዘን ላይ ነው ያለው። ጭራሽ ብላችሁ ቀጥታ ስርጭት ላይ መታችሁ ልንደባደብ ነው ስትሉ ደግሞ ይባስ ብሎ የመዳም ቅመሞችን ጭንቀት ላይ ነው እያደረጓቸው። የመዳም ቅመሞች እያለቀሱ ነው። ተው አረ ዳኒ ተው፣ አረ አብርሽ ተው፣ አረ ወይኔ፣ አረው እንዴ! የመዳም ጩኸታቸውን እየሰማች ምን ሆናችሁ ነው ሲሉ ለካ መዳም ቤት ነው ያሉት። በቃ ድንግጥ ነው፣ ብንን እያሉ ነው። ይህ ሁሉ የእናንተ ጭንቅ ነው እና ከጭንቅ ገላግሏቸው ቢያንስ ለመዳም ቅመሞች ስትሉ። ሁላቸውም አይደለም የመዳም ቅመሞች፣ አንዳንዶቻቸው በእናንተ ፍቅር እየጨለሉ ስለ እናንተ የሚያስቡ ስለ እናንተ ሌሊትና ቀን ሲያስቡ የሚቆዩት የመዳም ቅመሞች አሁን እየተሰቃዩ ነው ያሉት። ስለዚህ ሰላም ፍጠሩ ለማለት ነው። ቤተሰብ አመሰግናለሁ፣ ይመቻችሁ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስክመጣ በያላችሁበት ሰላም ሆኖልኝ ባይ ባይ።